ሰላም እንደምናላችሁ ተማሪዎች ይህ በኤኬቲዩብ ኤሌክትሮኒክ ክላስ እየተዘጋጀ ለእናንተ የሚቀርበው የዘጠነኛ ክፍል የባዮሎጂ ትምህርት ነው ትምህርቱን የማቀርብላችሁ መምህር ወንድዬ ይባላለው የዛሬው የትምህርት ክፍለ ጊዜያችን ባለፈው ማይክሮስኮፖችን ከፋፍለን ስንመለከት በሁለት መልኩ ከዛም በላይ በሶስት ከፍለን ያየንበት ክላሶች ነበሩን ዛሬ የምንመለከተው ኤሌክትሮን ማይክሮስኮፕ የምንለው በምን አይነት መልኩ እንደምንጠቀምና ያለውን ጠቀሜታና ያለውን ክፍተትም ጭምር ለማየት እንሞክራለን እንዳልኳችሁ ባለፈውም የገለጽኩላችሁ እንዳለ ነው? እነዚህ ኤሌክትሮን ማይክሮስኮፕ ብለን የጠራ ነው ማይክሮስኮፕ ለመጀመሪያ ጊዜ የተሰራው በ1930ዎቹ አካባቢ በፈረንጆች አቆጣጠር ሲሆን ወደ ጠቀሜታ ወይም ወደ አገልግሎት የመጣው ግን በ1950ዎቹ ውስጥ ባለው የፈረንጆቹ አቆጣጠር ሆኖ እናገኘዋለን ነገር ግን ይህ የኤሌክትሮን ማይክሮስኮፕ ማይክሮስኮፕ የምንለው ዲቫይስ ወይም ኢኮፕመንት ካሉት ጥቅሞች መካከል የማጉላት ወይም ማግኒፊኬሽን እና በሁለት ምልክቶች ወይንም በሁለት ነጥቦች መካከል ያለውን ርቀት አጉልቶ ወይንም ለይቱ የማሳየት አቅም ሪዞሉሽን ብለን የምንጠራውን ጥቅሞች ይዞ እናገኘዋለን ከነዚህ ጥቅሞች አንጻር ከቀድመን ካየናቸው የኮምፓውንድ ማይክሮስኮፕ ወይንም ላይት ማይክሮስኮፕ ብለን ከጠራ ናቸው ማይክሮስኮፖች የተሻለ ሆኖ የምናገኘው በመሆኑ የዚህ ኤሌክትሮን ማይክሮስኮፕ ወደ ስራ መምጣት በጣም በርካታ የሆኑ ስነ ህይወታዊ እውቀቶችን ወደ ሳይንሱ ለመጨመር ችሏል ማለት ነው ይህ ኤሌክትሮን ማይክሮስኮፕ ብለን የምንጠራው እንግዲህ እንዳያችሁት ኤሌክትሮን ማይክሮስኮፕ በጣም በርካታ የሆኑ ጠቀሜታዎች ሲኖሩት ልክ ባለፈው እንዳየ ነው እና ላይት ማይክሮስኮፕ ብለን እንደጠራ ናቸው ወይንም የተፈጥሮ ብርሃንን እንደ ምስል ለመስራት የሚጠቀሙበት የብርሃን ሶርስ ሆኖ እንዳየ ናቸው ሁሉ ይህ ኤሌክትሮን ማይክሮስኮፕ ደግሞ የሚጠቀመው ኢሜጆቹን ለመስራት የሚጠቀመው የላይት ሶርስ ኤሌክትሮን ብለን የምንጠራቸው ናቸው እነዚህ ኤሌክትሮኖችን ስንመለከት ልክ ላይት ዌቮች እንዳላቸው ወይንም ብርሃን እንደሚያሳየው ወይቭ አይነት እነዚህም ብሄቭ ያደረጉታል ወይንም የራሳቸው የሆነ ምስልን ለመስራት የምንጠቀምባቸው ከብርሃን ዌቭ ሌንግዞች ያነሱ ዌቭ ሌንግዞች አላቸው ከዚህም አንጻር ከብርሃን ወይንም በተፈጥሮ ከምናገኘው ብርሃን የፀሐይ ብርሃን ካሉት ዌቭ ሌንግዞች የተሻለ እና ከዛ ያነሰ ዌቭ ሌንግዝ ይዘው መገኘታቸው የተሻሉ ምስሮችን በማጉላት እና ሪዞልቭ በማድረግ ለሳይንሱ ትልቅ የሚባል አስተዋጽኦ ማድረግ ችለዋል ስለዚህ እነዚህ ኤሌክትሮኖች ዊች ብሄቭስ ላይክ ላይት ልክ እንደ ብርሃን ወይቭ ብለን የጠራ ነው ልክ እንደሱ አክት ማድረግ ይችላሉ ነገር ግን በነዚህ በኤሌክትሮን ውስጥ የምንመለከተው በጣም ያነሰ መች ስሞለር ወይቭ ሌንግዛላቸው ዌቭ ሌንግዞቹ ባነሱ ቁጥር ደግሞ የምናያቸው ምስሎች በጣም ክሊር የመሆን ሪዞሉሽናቸው የመጨመር ነገሮችን መመልከት እንችላለን ማለት ነው ስለዚህ ዌቭ ሌንግዞች በቆን በቀነሱ ቁጥር ለምሳሌ ሎር ዌቭ ሌንግስ በቀነሰ ቁጥር ምን ይገጥመናል ሪዞሉሽን ሪዞሉሽን ይጨምራል ሪዞሉሽን ብለን የምንጠራው ወይንም በሁለት አካላት መካከል ወይንም በሁለት ኦርጋኒሎች መካከል ያለውን ልዩነት ይበልጥ አጉልቶ ወይንም ለይቱ የማሳየት አቅም እየጨመረ ይመጣል ማለት ነው ስለዚህ በሁለት ኦብጀክቶች መካከል ያለውን ሪዞሉሽን ጎላ ብሎ ለመመልከት እንድንችል ወይቭሌንግ ግዙ በጣም አነስተኛ መሆን ይጠበቅበታል ማለት ነው ከዚህ አንጻር እነዚህ ኤሌክትሮን ማይክሮስኮፕ ብለን የምንጠራቸው ሪዞሉሽን ፓወራቸው እስከ 03 ናኖሜትር ይደርሳል በኤሌክትሮን ማይክሮስኮፕ የምናየው የሪዞሉሽን አቅማቸው ወደ 03 ናኖሜትር አካባቢ የደረሰ ሆኖ እንመለከተዋለን ለምሳሌ በሰዎች እኛ ሰዎች የማየት አቅማችን ሪዞሉሽን አቅማችን 01 ሚሜትር አካባቢ ይደርሳል ከዛ በላይ ምናልባት በአንድ እስኪብርቶ ጫፍ ሁለት ምልክቶችን ወይንም ሁለት ዶቶችን አጠጋክተን በእኛ እይታ ውስጥ አጠጋግተን በምንለው ደረጃ ሁለት ዶቶችን መፍጠር ብንችል ወይንም መስራት ብንችል እይታችን የተለየ በመካከላቸው ያለውን ክፍተት ማሳየት አይችል ይሆናል ምክንያቱም ሪዞሉሽን ፓወራችን እነዚህን ዶቶች ከሰራንባቸው 01 ሚሜ የሚደርስ ርቀት በላይ ማሳየት አይችልም ማለት ነው ነገር ግን የኛ የምንመለከትበት ወቭሌንግስ የብርሃን ወቭሌንግስ ሲሆን እነዚህ ኤሌክትሮኖች ከሚፈጥሩት ወቭሌንግስ የበለጠ ሆኖ እናገኘዋለን ስለዚህ የሪዞሉሽን አቅማችንም በዛ ደረጃ የተገደበ ሆኖ እናገኘዋለን እነዚህ ኤሌክትሮን ማይክሮስኮፖች የሚጠቀሙት ኤሌክትሮን በመሆኑ ደግሞ ከነዚህ የብርሃን ወይቭሌን ግዞች ያነሱ ወይቭሌን ግዞችን ይፈጥራሉ እነዚህ ወይቭሌን ማነሳቸው ደግሞ የማይክሮስኮፑን ሪዞሉሽን ፓወር በመጨመር እነዚህም ምልክት ያደረግንባቸው ምናልባት በሁለት የስኪብርቶ ጫፎች አጠጋግተን ያስቀመጥናቸውን ምልክቶች በጣም የተለያዩ ና በመካከላቸው በጣም ሰፊ ርቀት መኖሩን አጉልተው የሚያሳዩልን አቅም ሆኖ እናገኛቸዋለን ማለት ነው እነዚህን ኤሌክትሮን ማይክሮስኮፖችን በምንጠቀምበት ጊዜ ምናልባት ኮምፓውንድ ማይክሮስኮፕ ወይም ላይት ማይክሮስኮፖችን ስንመለከት ማይክሮስኮፖችን ለመጠቀም ማውንቲንግ ቴክኒኮች እንጠቀማለን እነዚህ ማውንቲንግ ቴክኒኮች ወይም እዛ ላይ የተጠቀምናቸውን የናሙና አዘገጃጀት የምንላቸውን ነገሮች ባለፈው ክላሳችን በተመለከት ነው መሰረት ናሙናውን መውሰድ ይኖርብናል ናሙናውን ከወሰርን በኋላ ምናልባት ማይክሮስኮፕ ስላይድ ላይ ወስደን እናስቀምጠዋለን ስላይዱ ላይ ያለ ትንሽ የውሃ ድሮፕሌት ወይንም የምናቀልምልባቸው ስቴን ብለን የጠራናቸውን ኬሚካሎች ልንጠቀም እንችላለን ከሱ በመቀጠል ከቨር ስሊፕ ልንጨምር እና ልናለብሰው ልንሸፍነው እንገደዳለን ከዛ በኋላ ወደ ምልከታ ቦታ ላይ በማስቀመጥ በማይክሮስኮፑ መመልከቻዎች ወይም ኦኪላር ሌንስ ስንመለከት ምስሉን እዛው ማይክሮስኮፕ ላይ ያለን መመልከት የምንችልበትን እድል እንፈጥራለን ነገር ግን እነዚህ ኤሌክትሮን ማይክሮስኮፖችን ስንመለከት ናሙናዎቹን የማዘጋጀት ሂደታችን ልክ ላይት ማይክሮስኮፖች ላይ እንደተጠቀም ነው አይነት አዘገጃጀቶችን መጠቀም እንችላለን ማለት ነው ነገር ግን በዚህኛው ላይ ስቴኖችን በትክክል ከዛኛው በተለየ መንገድ እንጠቀማለን ካልሆነም ደግሞ ምናልባት ምስሉን የምንመለከተው ማይክሮስኮፑ ላይ ሁነን አይደለም ማይክሮስኮፑ እነዚህን ኤሌክትሮኖች ሪፍሌክት በማድረግ የተመለከትነው ናሙና ምስል የሚፈጠርልን በምንመለከትበት ስክሪን ወይንም እንደ ቴሌቪዥን አይነት መስኮት ወይንም መመልከቻ ስክሪን ላይ ይሆናል ስለዚህ ምስሎቻችንን የምንመለከተው ቀጥታ እነዚህ ማይክሮስኮፖች ላይ ሳይሆን ምስሉን ለመመልከት በተሰራው ስክሪን ላይ ብቻ የምንመለከት ይሆናል ነገር ግን ማቴሪያል ፕሪፓሬሽን ወይንም ማውንቲንግ ሂደቱ ከላይት ማይክሮስኮፕ ጋር ተመሳሳይ ሆኖ እናገኘዋለን ማለት ነው እዚ ሳምፕል ፕሪፓሬሽን ኦር ማቴሪያል Similar to light microscope. ልክ ላይት ማይክሮስኮፖች ላይ እንደተጠቀም ነው ናሙና ወይም መመልከት የፈለግነውን ከእጽዋት ወይም ከእንስሳት ይወሰር ነው ናሙና በስላይድ ላይ እናስቀምጣለን ውሃ ወይንም ስቴኖችን የመጠቀም ሂደት አለ በከቨር ስሊፕ እንሸፍነዋለን ወደ ማይክሮስኮፕ ስቴጅ ላይ ወስደን በክሊፖቹ እያይዘዋለን ደን በትንሹ ኦብጀክቲቭ ሌንስ ጀምረን ወደ ትልቁ ኦብጀክቲቭ ሌንስ እየቀየርን በኦኪላር ሌንስ ወይንም በአይን መመልከቻችን ምስሎቹን መመልከት እንችላለን በብርሃን በሚሰሩት ወይንም በላይት ማይክሮስኮፕ ላይ ነገር ግን እነዚህ ኤሌክትሮን ማይክሮስኮፕ ላይ ዝግጅቱ ኦር ሳምፕሎቹን የማዘጋጀት ሂደቱ ተመሳሳይ ሆኖ ምስሎቹን ግን የምንመለከተው በስክሪኑ ላይ ይሆናል ምስሉ ላይ እንደምትመለከቱት ኤሌክትሮን ማይክሮስኮፑ ጎን ላይ የምትመለከቱት አለ ይኛው ኤሌክትሮን ማይክሮስኮፕ ብለን የምንጠራው ሲሆን እዚህ ጋር መመልከቻ ስክሪን አለ ይሄን ስክሪን በመመልከት ምስሉን ወይንም እያየ ነው ያለውን ናሙና መመልከት እንችላለን ማለት ነው እንግዲህ ኤሌክትሮን ማይክሮስኮፕን እንደዚህ እንደሚሰራ ካየን እንዴት ነው ሊሰራ የሚችለው የሚለውን መመልከት እንችላለን ሃው ምናልባት እንዴት እንደሚሰራ ስንመለከት እነዚህ ኤሌክትሮኖች ወይም በብርሃን ሶርስነት እየተጠቀምናቸው ኤሌክትሮኖች እስካተርዱ ነው በነዚህ ልንመለከት ባዘጋጀ ነው ናሙና ሳምፕል ላይ ነው በናሙናው ላይ እንዲያልፉ ይደረጋል ማለት ነው እነዚህ በሚያልፉበት ጊዜ ኤሌክትሮኖችን በእኛ አይን መለየት አንችልም ነገር ግን እነዚህን ኤሌክትሮን ቢም ወይ ኤሌክትሮን ቢም ብለን የጠራ በማግኔቲክ ሌንሶች ላይ ፎከስድ ነው እንዳልፉ በማድረግ እና እነዚህን ማግኒፋይ አድርገው ያንን ናሙናውን ማግኒፋይ አድርገው በስክሪኖቻችን ላይ ምስሉን ለመመልከት ያስችሉናል ማለት ነው ስለዚህ ላይት ማይክሮስኮፕ ላይት ማይክሮስኮፖች ላይ ስንመለከት ምስሎቹን ማይክሮስኮፕ ውስጥ እያሉ በአይናችን መመልከት እንችላለን ነገር ግን እነዚህኞቹ የኤሌክትሮን ማይክሮስኮፕ ብለን የጠራ ናቸው ላይ በናሙናው ባዘጋጀ ነው ናሙናው ላይ ኤሌክትሮኖች እንዳልፉ በማድረግ እነዚህ ኤሌክትሮኖች የሚሰሩትን ምስል በስክሪን ላይ መመልከት እንችላለን ምክንያቱም ኤሌክትሮኖችን በሰዎች አይን መመልከት ስለማይቻል ምስሉን ማየት የምንችለው በስክሪኖች አጋዥነት ይሆናል ማለት ነው ስለዚህ በእነዚህ በሚፈጠሩ የቴሌቪዥን ስክሪኖች ብለን ልንጠራቸው እንችላለን ወይም በተዘጋጁት ስክሪኖች ላይ የተፈጠሩትን ምስሎች በትክክል መመልከትና እዛው ስክሪን ላይ ያሉም ምናልባት ፎቶግራፎችን መውሰድ ምስሎቹን ሴቭ አርገን ማስቀመጥ ለሌላም ነገሮች መጠቀም የሚያስችሉን ሂደቶች መፍጠር እንችላለን ማለት ነው ስለዚህ አጠቃቀሙን ስንመለከት ኤሌክትሮኖች በተዘጋጀው ባዮሎጂካል ማቴሪያል ላይ ስካተርድ ሆነው እንዳልፉ ይደረጋል እነሱ እንዳልፉ ከተደረጉ በኋላ ምስሎቹን በተዘጋጁ የመመልከቻ ስክሪኖች ላይ ማግኒፋይ አድርገው በጣም አጉልተው ሪዞልቭ አድርገው በጣም ልዩነታቸውን አስፍተው እንድንመለከታቸው ያስቀምጡልናል ማለት ነው ስለዚህ ኤሌክትሮን ማይክሮስኮፖችን ስንመለከት ሁለት አይነት ኤሌክትሮን ማይክሮስኮፕ እንዳለ ተመልክተናል ኤሌክትሮን ማይክሮስኮፕ የኤሌክትሮን ማይክሮስኮፕ ብለን የጠራ ነው ሁለት አይነት ኤሌክትሮን ማይክሮስኮፖች እንዳሉ በባለፈው የትምህርት ክፍለ ጊዜ ለማየት ሞክረናል አንዱ ስካኒንግ ኤሌክትሮን ማይክሮስኮፕ የምንለው ሲሆን ሌላኛው ደግሞ ትራንስሚሽን ኤሌክትሮን ማይክሮስኮፕ ብለን የምንጠራ ይሆናል በስካኒንግ ኤሌክትሮን ማይክሮስኮፕ ምናልባት እነዚህ ምስሎች የሴሉን ሰርፌስ ወይንም የኦርጋኒዝሙን ሰርፌስ መመልከት እስከሚያስችሉን ድረስ በምስሉ ላይ ወይንም በስክሪናችን ላይ ምስሎቹን መመልከት እንችላለን ማለት ነው Scanning electron microscope shows a spectacular image spectacular image of the surface of the cell ደሴል ሴል ኦርጋኒዝም የምንመለከተውን የእንስሳትም ይሁን የእጽዋትና ሙና በነዚህ በስካኒንግ ኤሌክትሮን ማይክሮስኮፕ አማካኝነት ስንመለከታቸው የሴሉን ውጫዊ ሰርፌስ ወይንም የሴሉን ሰርፌስ ማየት የሚያስችለን ሲሆን በሌላ መልኩ ሙሉ ኦርጋኒዝሞቹን ማስገባት በምንችልባቸው አጋጣሚዎች ደግሞ የኦርጋኒዝሙ ሰርፌስ ውጫዊ ፓርቱን በተለይ በደንብ ድቴይል በሆነ መልኩ ማየት ያስችለናል ማለት ነው ነገር ግን በሌላኛው ኤሌክትሮን ማይክሮስኮፕ ወይንም ትራንስሚሽን ኤሌክትሮን ማይክሮስኮፕ ብለን በጠራ ነው የማይክሮስኮፕ አይነት ደግሞ ምስሎችን በምንመለከትበት ጊዜ ብዙ ጊዜ ሰርፌሱ ላይ ያሉትን ስትራክቸሮች ለማየት ያስችለናል ወይም ከዛም ባለፈ መልኩ በጣም ደብዛቸውን ጨምረን ወደ ውስጥም የተወሰነ ፓርታቸው ላይ በመግባት በጣም ኢንደብስ ወይም ሰፋ መንገድ። የውጫዊ ሰርፌሳቸውን ስትራክቸር ጭምር ኢንዲቴይል ማየት ያስችለናል ማለት ነው ከዛ በተጨማሪ በትራንስሚሽን ኤሌክትሮን ማይክሮስኮፕ የምንመለከታቸው ምስሎች ሶስት ዳይሜንሽናል ወይንም ስሪዲ ብለን የምንሰራቸውን የምንጠራቸውን ምስሎች በስክሪናችን ላይ መመልከት እንችላለን ማለት ነው ምናልባት ከምንመለከታቸው ምስሎች ሴሎች ሊሆኑ ይችላሉ ኦርጋኒዝም ስትራክቸር ሊሆኑ ይችላል ቲሹ ሊሆን ይችላል እነዚህን የምንመለከታቸውን ሴሎች ቲሹዎች በስሪዲ ወይንም በሶስት ዳይሜንሽናል ኢሜጅ መመልከት ያስችለናል ማለት ነው ስለዚህ ትራንስሚሽን ኤሌክትሮን ማይክሮስኮፕ ምናልባት ሰርፌስ ስትራክቸሩም ሰፋ ማለት በደብዝ ጠለቅ ባለ መንገድ እና በተሻለ ፎከስ ሊያሳየን የሚችል ሲሆን ስሪዲ ኢሜጆችን የምናየውን አካል ስሪዲ ኢሜጆችንም መመልከት እንድንችል ያግዘናል ማለት ነው ስለዚህ ሾውስ ሰርፌስ ኦፍ ስትራክቸርስ ንግተር ደብስ ን ሞስት ዶስ ኢg ን ትራንስሚሽን ማይሮስኮፕ ርልሶ 3d ኢሜ እነዚህን ሶስት ዳይሜንሽናል ኢሜጆችን ማየት የሚያስችለን ትራንስሚሽን ኤሌክትሮን ማይክሮስኮፕ ብለን የጠራ ነው የማይክሮስኮፕ አይነት ይሆናል ማለት ነው ከዚህ በተጨማሪ እነዚህ ኤሌክትሮን ማይክሮስኮፕ ብለን የምንጠራው የተለያዩ ጥቅሞች እንዳሉት ሁሉ የተለያዩ ክፍተቶችንም ልናይበት እንችላለን ማለት ነው ለምሳሌ እስኪ ከተሻሉ የተሻለ የምንላቸውን ጥቅሞቹን ለማየት እንሞክር አድቫንቴጅ አድቫንቴጅ ወይንም ጠቀሜታዎቹ ብለን ከምናስባቸው ውስጥ ምንድን ላይት ማይክሮስኮፕን ስንመለከት የላይት ማይክሮስኮፕ የማግኒፊኬሽን አቅሙ ወይንም የማጉላት ወይንም ሪዞልቭ የማድረግ አቅሙም ጭምር ከነዚህ የኤሌክትሮን ማይክሮስኮፖች ያነሱ ሆኖ እናገኘዋለን ስለዚህ በእነዚህ የኤሌክትሮን ማይክሮስኮፖች ስንመለከት የምንመለከታቸው ምስሎች በላይት ማይክሮስኮፕ ከምንመለከታቸው ምስሎች በጣም ዲቴይል የሆኑ ማግኒፋይድ የሆኑ ሪዞልቭድ የሆኑ ሆነው እናገኛቸዋለን ማለት ነው ስለዚህ የመጀመሪያው ጠቀሜታው ይዝድ ቱ ሲ ሞር ዲቴይል ሞር ዲቴይል ዳን ላይት ማይክሮስኮፕ ስለዚህ እዚህ ላይ የምናያቸው ምስሎች ምናልባት በብርሃን ማይክሮስኮፕ ከምንመለከታቸው እስከ 250 ጥፍ አካባቢ የሚሆኑ ጊዜ ማግኒፋይድ የሆኑ ኢሜጆችን ልናይ እንችላለን ማለት ነው ስለዚህ የምንመለከታቸው ምስሎች በጣም ግልጽና ጥርት ያልሆነው የምንመለከት ይሆናል ሁለተኛው ጠቀሜታው ይሄ ኤሌክትሮን ማይክሮስኮፕ ብዙ ጊዜ የማግኔ የማጉላት አቅሙ ማግኒፊኬሽን ብለን የምንጠራው አቅሙ በጣም ከፍተኛ ነው ሪዞሉሽን ብለንም የምንጠራው አቅሙ በጣም ከፍተኛ ነው ስለዚህ በጣም ማግኒፋይ አድርጎ ሪዞልቭ አድርጎ ስለሚያሳየን ምስሎቹ በጣም የተሻሉ ሆነው እንመለከታቸዋለን ሶ ዊቻዝ መቻየር ማግኒፊኬሽን ሪዞሉሽን ማግኒፊኬሽን and ሪዞሉሽን ይሄ ኤሌክትሮን ማይክሮስኮፕ ካለው ዋናው ጠቀሜታው አንዱ የተሻለ ማግኒፊኬሽን እና የተሻለ ሪዞሉሽን አቅም ስላለው የምንመለከታቸው ምስሎች በጣም ጥርት ያሉ ግልጽ የሆኑ ሆነው እናገኛቸዋለን ማለት ነው ስለዚህ እነዚህ ኤሌክትሮን ማይክሮስኮፕ ይሄ የተሻለ ማግኒፊኬሽን እና ሪዞሉሽን አቅም መኖራቸው ማይክሮስኮፖቹ ምናልባትም በሴል ውስጥ እንግዲህ ሴል ብለን የምናያት በጣም ጥቃቅን የሆነች በአይናችንም ላናያት የምንችላትም ሁሉ አሉ እንግዲህ ከነዛ ውስጥ ያለውን ስትራክቸሮች በደንብ ለማጥናት እነሱን ዲስከቨር ለማድረግ አግዘዋል ማለት ነው ኮንትሪቢሽን ኢንዲስኮቨሪንግ ስ ኢ ሴል እንግዲህ ሴል ብለን የምንጠራት እያንዳንዷ ሴል ውስጥ የተለያዩ ኦርጋኒሎች ሊኖሩ ይችላሉ አንዷ ሴል ብለን የጠራናት ውስጥ የተለያዩ ኦርጋኒሎች የተለያዩ ነገሮች አሉ እነዚህም በሴሏ ውስጥ የምንመለከታቸውን እያንዳንዷን ነገር ግልጽ አድርጎ በጣም ማግኒፋይ አድርጎ ስለሚያሳየን የ ኤሌክትሮን ማይክሮስኮፕ በሴል ውስጥ ያሉትን ነገሮች ዲስከቨር ለማድረግ ለማግኘት ለማጥናት ትልቅ እገዛ አድርጓል ማለት ነው ከዚህም ባለፈ በጣም ኮምፕሊኬትድ የሆኑ በጣም አስቸጋሪ ለማየት አስቸጋሪ የሆኑ ስትራክቸሮችን በሴል ውስጥ የሚገኙትን በተለይ ለማየት እገዝ አድርጎልናል ማለት ነው ስለዚህ ይሄ ኤሌክትሮን ማይክሮስኮፕ አንዱ ያመጣው ጠቀሜታ ሀልፕሲ ኮምፕሊኬትድ ስትራክቸርስ ኢንሳይድ ደሴል አሁን ሴል ውስጥ ባሉት ነው እየተመለከት ነው ያለ ነው ለምን ሴሏ ውስጥ ያሉትን በሌሎቹ ማይክሮስኮፕ አይነቶች ለማየት በጣም ከባድ ስለሚሆን ይህኛው ግን ቢያንስ ከ250 ሺህ ጥፍ በላይ በማጉላት ውስጥ ያለውን እያንዳንዱ አንጥቃቅን ነገር ኮምፕሊኬትድ የሆነችዋን ነገር አጉልቶ ሪዞልቭ አድርጎ ማሳየት በቻሉ ና እነዚህ ውስጥ ያሉት ነገሮች እንዲታወቁ አስተዋጽኦ ማድረጉ ትልቁ የዚህ የኤሌክትሮን ማይክሮስኮፕ ጠቀሜታ እንደሆነ ማሳየት ይቻላል ወይንም መግለጽ ይቻላል ማለት ነው ነገር ግን ይሄ ኤሌክትሮን ማይክሮስኮፕ እንደዚህ የአይነት ጠቀሜታዎችን እንዳሉት ሁሉ የራሱ የሆኑ ደግሞ ክፍተት ብለን የምንጠራቸው ደካማ ጎኖች ይኖሩታል ማለት ነው የመጀመሪያው ክፍተቱ ምንድነው ይሄ ሲስተም ወይንም ኤሌክትሮን ማይክሮስኮፕ ብለን የምንጠራው የሚሰራው በቫኪዩም ውስጥ ነው በቫኪዩም ውስጥ መስራቱ ደግሞ ብዙ ጊዜ የምንጠቀማቸው ስፔስመኖቻችን ናሙናዎቻችን ህይወት የሌላቸው ወይንም ደድ ማቴሪያል ይሆናሉ ማለት ነው ስለዚህ እሱ በራሱ ህይወት ያላቸውን ነገሮች መመልከት አለመቻሉ አንዱ ክፍተት ሊሆን ይችላል ሌላኛው ደካማ ጎን ብለን የምንጠራው ይህን ኤሌክትሮን ማይክሮስኮፕ ለመጠቀም በራሱም ገዘፍ ያለ ስለሚሆን ራሱን የቻለ ክፍል ይፈልጋል ስለዚህ የሚፈልጋቸው ፋሲሊቲዎች ሰፊና ውድ መሆናቸው በዋጋ ጭምርም ይሄ ኤሌክትሮን ማይክሮስኮፕ ከ ላይት ማይክሮስኮፖች አንፃር በጣም ኤክስፐንሲቭ መሆኑ ራሱን የቻሉ ክፍተቶች ሆነው እናገኛቸዋለን ከዛ በተጨማሪ ኤሌክትሮን ማይክሮስኮፖች ሲሰሩ በራሱ የተወሰኑ ኮንዲሽኖችን ይፈልጋል የራሱን ኮንስታንት የሆነ ቴምፕሬቸር ይፈልጋል ኮንስታንት የሆነ ፕሬር ይፈልጋል ከዛ ባለፈ ኢንተርናል ቫኪዩም ሲስተም ይፈልጋል ስለዚህ እነዚህ ነገሮች ካልተሟሉ እሱን መጠቀም አይቻል ይሆናል ስለዚህ እንደ ክፍተት ልንመለከተው እንችላለን ማለት ነው ከዛ ባለፈ እነዚህ ኤሌክትሮን ማይክሮስኮፖች የግድ ምስሎችን ለመስራት እንዲችሉ ወይንም ናሙናዎችን መመልከት የሚያስችሉን የሚጠቀሙት የላይት ሶርስ ኤሌክትሪሲቲ ነው ስለዚህ ኤሌክትሪሲቲ በሌለባቸው አካባቢዎች እነዚህን ኤሌክትሮን ማይክሮስኮፖች መጠቀም አስቸጋሪ ያደርገዋል ማለት ነው ስለዚህ ራሱን የቻሉ ጠቀሜታዎች እንዳሉት ሁሉ በሌላ መንገድም አድቫንቴጆች ወይንም የጎንዮች ክፍተቶች እንመለከትበታለን ማለት ነው አድቫንቴጅ ስለዚህ አሁን በክፍተት ወይንም በጎንዮሽ ችግር ያነሳናቸውን ለማየት ብንሞክር ወር እንደገና ብናነሳቸው የመጀመሪያው ነገር የሚሰራው በቫኪዩም ሲስተም ውስጥ መሆኑና ህይወት የሌላቸውን ነገሮች ብቻ ለመመልከት እንደሚያግዝ ለማየት ሞክረናል ስለዚህ ስ አንደር Vacuum and only for dead materials it's lazy. የሚጠቀመው ሲስተም ቫኪዩም ሲስተም ነው ስለዚህ በቫኪዩም ሲስተም ለመመልከት የምንችለው ደግሞ ብዙ ጊዜ ህይወት የሌላቸውን ናሙናዎቻችን ብቻ ይሆናል ማለት ነው ሌላኛው የጎንጆች ክፍተት ብለን የምንጠራው ደግሞ በጣም ውድ መሆኑ ኤክስፐንሲቭ ነው ውድ ነው ስለዚህ በእያንዳንዳችን ቤት ሊኖረን አይችልም በእያንዳንዱ ትምህርት ቤት ሊኖር አይችልም በእያንዳንዱ የምርምር ተቋምም ላናገኘው እንችላለን ስለዚህ ውድ መሆኑ በሁሉም በሚፈለግበት ቦታ ሁሉ ማቴሪያሉን ወይም ይህን ኢኬፕመንት እንዳናገኘው ክፍተት ይፈጥራል ማለት ነው ስለዚህ ይህን አንድ ክፍተት ልናየው እንችላለን ብዙ ቦታ ይፈልጋል ሌላኛው የጎንዮች ችግሩ በራሱ ራሱን የቻለ ክፍል ይፈልጋል በጣም የተለየ ሰፓሬት የሆነ ክፍል ይፈልጋል ሰፊ ቦታ ይፈልጋል ስለዚህ ስፔስ ይፈልጋል ሰፓሬት ሩም ይፈልጋል ለዚህ ለማይክሮስኮፕ አገልግሎት ተብሎ የተዘጋጀ ራሱን የቻለ ክፍል ይፈልጋል በእነዚህ ክፍሎች ውስጥ ደግሞ በተዘጋጀለት ቦታና ክፍል ውስጥ ሆኖ ስንመለከተው ኢትኒስ ምን ይፈልጋል ኮንስታንት ቴምፕሬቸር ይፈልጋል ማሽኑን ለማሰራት የሚያስችል ኮንስታንት የሆነ ቴምፕሬቸር ይፈልጋል ኮንስታንት የሆነ ፕሬር ይፈልጋል ከዛ ባለፈም ኢንተርናል ቫኪዩም ይፈልጋል ማለት ነው በተጨማሪም ይሄ ማይክሮስኮፕ ወይንም ኤሌክትሮን ማይክሮስኮፕ እንደ ላይት ሶርስ የሚጠቀመው ኤሌክትሪሲቲ ይሆናል ስለዚህ ይህን ማሽን ለመጠቀም ሁሌም ኮንስታንት ሶርስ ወይንም ኤሌክትሪሲቲው የማይቆራረጥ መሆን ይኖርበታል ስለዚህ የሚጠቀመው ሶስት ሶርስ ኤሌክትሪሲቲ ነው ስለዚህ ይህን ኤሌክትሪሲቲ በሚጠቀምበት ጊዜ ኮንስታንት የሆነ የማይቆራረጥ ኤሌክትሪሲቲ መጠቀም ይኖርበታል ማለት ነው እነዚህን ነገሮች ካሟላን ግን የተሻለ ጠቀሜታ የተሻለ ክሊር የሆኑ ዲቴይል የሆኑ ምስሎችን ስለሚያሳየን በጣም ማግኒፋይድ ና ሪዞልቭድ የሆኑ ኢሜጆችን ስለሚያሳየን በሴሎች ውስጥ በሴል ስትራክቸር ውስጥ ያሉትን እያንዳንዱን ነገሮች ስለሚያሳየንም ጭምር ይህን ኤሌክትሮን ማይክሮስኮፕ በተለያዩ ቦታዎች መጠቀም ብንችል የተሻለ ሊሆን ይችላል ነገር ግን እነዚህን ለመጠቀም የራሱ የሆኑ ክፍተቶች አሉት አንደኛ የሚጠቀመው ቫኪም ሲስተም በመሆኑ የምንመለከታቸው ምስሎች ወይም የምናዘጋጃቸው ናሙናዎች ሁሌም ዴድ መሆን አለባቸው ወይንም ህይወት አልባ ናቸው ህይወት የሌላቸው ናቸው ከዚያ ባለፈ የቃ ውድነት በተፈለገበት ቦታ ሁሉ እንዳይገኝ ያደርገዋል የራሱን የቻለ ቦታ ይፈልጋል ክፍል ይፈልጋል ኮንስታንት የሆነ ቴምፕሬቸር ፕሬር እና ኤሌክትሪሲቲ ይፈልጋል ስለዚህ እነዚህን ነገሮች ማሟላት ባልተቻለበት ቦታ ይህንን መሳሪያ መጠቀም አይቻል ይሆናል ነገር ግን እስካሁን ካየናቸው የማይክሮስኮፕ አይነቶች በጣም ድቴል የሆነውን ኢሜጅ ማግኒፋይድ የሆነውን ኢሜጅ እና በሴል ውስጥ ያሉት ነገሮች ይበልጥ ለማጥናት የምንጠቀምበት የማይክሮስኮፕ አይነት ይህ ኤሌክትሮን ማይክሮስኮፕ ብለን የምንጠራው ይሆናል ማለት ነው እንግዲህ ተማሪዎች ዛሬ ያዘጋጀሁላችሁ የትምህርት ክፍለ ጊዜ በዚሁ ይጠናቀቃል እስከዛው እስከቀጣዩ የትምህርት ክፍለ ጊዜያችን ድረስ ይህንን ትምህርት በኤኬቲዩብ እየተከታተላችሁ ለሌሎች ጓደኞቻችሁም እንድደርስ እንድትጋብዟቸው ጠይቃችኋለሁ እስከ ቀጣዩ የትምህርት ክፍለ ጊዜ ድረስ